እስራኤል ዘስጋ እነማን ናቸው? ምንስ ማለት ነው? ለምንስ እንዲህ ተባሉ? ይህንን ልንረዳ ካልቻልን የእግዚአብሔር ፈቃድ ሐሳብ ተፈጻሚነቱ ለምን ነበር የሚለውን ልንረዳ አይቻለንም። እስራኤል ዘስጋ ዛሬ የምናያት አገር ብትሆንም በቀደመው ታሪኳ ደግሞ ለሰው ልጅ በሙሉ እግዚአብሔር ፈቃዱ ትእዛዛቶችን እሱን ልናመልክ ልንፈራው ከእሱ ውጪ ሌሎችን አማልክት እንዳንከተል ያስተማረበት ለዛም የተከላቸው ሕዝቦች ነበሩ። እግዚአብሔር ከእስራኤሎች መፈጠር በፊት የተከላቸው በፊቱም በልቡናቸው ላይ በታተመው ሕገ ልቡና በፊቱ ሲመላለሱና ሲኖሩ ሲያመልኩትም የነበሩ ሕዝቦች እንደነበሩ ያልተገለጹ የተደበቁ ታሪኮች ይነግሩናል። በታላቅነት በዓለም ሁሉ ገነው መርተው የነበሩ ሕዝቦችም ነበሩ። በመልእክት 8 ላይ እንደሰፈረው የዓለምን ሕዝብ ከ150 ያላነሱ መንግሥታትን ኤል ብለው በሚያመልኩት በእግዚአብሔር ታምነው በፈቃዱ ግዛታቸውን አስፍተው የኖሩ ከየትኛውም የዓለም መንግሥታት የከበሩ በልዑልም የተወደዱ ነበሩ። ኢትዮጵያውያኖች ምሳሌ ብንወስድ ንጉሠ ነገሥት ሰንደቅ አልማ ከክርስቶስ ልደት በፊት 4500 ዓመተ ዓለም ወቅት የነበረ ንጉሠ ነገሥት ነበር። አጼ ሰንደቅ አልማ በዘመኑ አፍሪካን በሙሉ ሩቅ ምሥራቅን ኤሽያን ጨምሮ በከፊል አውሮፓን በመያዝ ከ150 ያላነሱ መንግሥታትን ወይም አገሮችን ይገዛ የነበረ ንጉሥ ነበር። ከዚህ በቀደም በወጣው መልእክት 8 ገጽ 25-26 ላይ እንደተገለጸው በዚያ ዘመን ልዑል ራሱን ይገልጽላቸው የነበረው እጅጉን በጥቂቱ ነበር። በዛችው ጥቂት የብርሃን ብልጭታ አባቶቻችን እጅግ በመደነቅ አብዝተውና በታላቅ ድካም ተሞልተው እግዚአብሔርን ሊያገኙት ይደክሙ ነበር። እግዚአብሔርን ሳያዩት የጠነከረ ምስጢር ላይ ሳይገለጽላቸው እነሱ ግን እጅግ እምንት በሆነችው መገለጡ ወደውት አምነውት ታምነውበት በመፍራትና በፍቅር ታምነው ፍትህን ቅን አገዛዝን አጽንተው በመጓዛቸው ልዑልም ወዷቸውና አክብሯቸው ነበር። ንጉሠ ነገሥት ሰንደቅ አልማ 400 ዓመት በላይ የገዛ መንግሥት ነበር። ልጁም አጼ አፊላስ ከአባቱ በሚበልጥ ግዛቱን አስፍቶ ኤል ብሎ የሚጠራውን አምላክ ልክ እንደ አባቱ አክብሮና ወዶ የኖረ የዓለም አባት እስከ መባል የደረሰ 450 ዓመት የነገሰ ነበር። ይህ ሁሉ ሲሆን እስራኤል አልነበረችም። እስራኤል ዘስጋ ስትፈጠር የሰው ልጅ ከሕገ ልቡና ወደ ተጻፈ ሕገ እግዚአብሔር የተሸጋገረችበት ወቅት ነበር። ሙሴ የእስራኤልን ሕዝቦች ከግብፅ ባርነት ነፃ እንዲያወጣ ሲታዘዝ ልዑል ለአባቶቻቸው ለእነ አብርሃም የገባውን ቃል በማሰብ ነበርና እግዚአብሔር ራሱን ለሰው ልጅ የሚበጀውን ትእዛዙን በግልጽ በመግለጽ ክብሩንም በሰው የመቀበልና የመሸከም አቅም ልክ በመግለጽ እስራኤሎችን ለታላቅ ክብር መርጦ ነበር። ታሪካቸውን በግልጽ እንደምትረዱት በታላቅ ኃይል በተአምራት የእስራኤልን ሕዝቦች ሕዝቤ ብሎ በመጥራት ፈርዖንን ሕዝቤን ልቀቅ ያገለግለኝ ዘንድ ብሎ ነበር ያዘዘው። ይሁንና ትእዛዙን የናቀው ያልተቀበለው ፈርዖን በዕድሜው በታሪኩም ያልገጠመውን መቅሰፍት አሳርፎበት ጉልበቴ የሚለውንም ሰራዊት በባሕር ውስጥ አስጥሞ በኃይል እስራኤላውያንን ነፃ አወጣ። እስራኤላውያን እጅግ ልበ ደንዳኖች በመሆናቸው ገና ከጅምሩ ጀምሮ እየካዱት ጣዖት እያመለኩ በጉዟቸው ሁሉ
እያስቆጡት እየፈተኑት ቃል ወደ ተገባላቸው ስፍራ ልጆቻቸው ሊደርሱ ችለዋል። እነሱ ግን በበረሃው ወድቀው ቀርተዋል። ወገኖቼ እስራኤላውያን ስታስቡ ሙሉውን የብሉያት ሕገ ኦሪትን ከመጽሐፍ ቅዱስ ከዘፍጥረት ጀምሮ እስከ ወንጌሉ ድረስ የምታዩት በእስራኤል ሕዝቦች የሕይወት ውጣ ውረድ መሞላቱንና በዚህ ሕይወታቸው ውስጥ እግዚአብሔር በወደዳቸው ርቀት ልክ ሳይሆን እጅግ በሚበልጥ ሲፈታተኑት፣ ሲዳፈሩት፣ ሲክዱት፣ ጣዖቱን ሲያነግሱበት አሳልፈዋል። ምንም እንኳን ልዑል እጅግ የተወደዱ የታመኑ ነቢያትን ቢያስነሳም እነሱ አልተጠቀሙባቸውም። ከእነሱ በሚሻል አሕዛብ ተጠቅመውባቸዋል። ነቢይ በገዛ አገሩ አይከበርም የተባለውም በእነዚሁ ጠማማነትን በሚያነግሱና በሚተገብሩ እስራኤላውያን የመጣ አባባል መሆኑን ልንረዳ ይገባናል። እግዚአብሔር እነሱን ሕዝቦቼ ብሎ መጥራቱ ምን ያህል እንደ ጸጸተው በሲና ተራራ ላይ ሙሴን ጠርቶ አሠርቱ ትእዛዛትን ሲሰጠው በክህደታቸው እጅግ መቆጣቱን ገልጾለት ነበር። በዚያም ሙሴ የቆየው 40 ቀን ቢሆንም ለ40 ቀን ሙሴ ባለመታየቱ እስራኤላውያን ፈጥነው ነበር የካዱት። ጣዖት ሠርተው አመለኩ፣ ግብፅን ተመኙ። በዚህ ጊዜ ነበር እግዚአብሔር ለሙሴ ባሪያዬ ሙሴ ሕዝቦች ፈጥነው ካዱኝ፣ ተወኝ ላጥፋቸው፣ አንተን ግን ለተወደደና ታላቅ ለሆነው ሕዝብ መሪ አድርጌ ልሹምህ አለ። ሙሴ ሩኅሩኅ ነበርና በስምህ ያወጣሃቸው በድንቅ የመራሃቸውን ሕዝቦችን በረሃ ላይ ወስዶ ጨረሳቸው ትባላለህና ይህ አይደረግ ብሎ ልዑልን ለመነ። ልዑልም ተለመነው። እንግዲህ የእስራኤል ሕዝቦች ሥጋቸውን ያነገሱ እንጂ ልዑልን የሚታመኑ እንዳልነበር ያረጋግጥልናል። እግዚአብሔር በቃሉ እንደ ተናገረው በዚያ ዘመን ታላቅ ሕዝብ ብሎ የመሰከረላቸው የምድያም ሕዝቦች ኢትዮጵያውያን ነበሩ። ከዚያ በፊት ለረጅም ዓመታት በፊቱ የተወደዱ ነበሩ። እግዚአብሔርን ከብዙ ሺዎች ዓመታት ጀምሮ በእውነትና በመንፈስ ከልባቸው ሲፈልጉት በጥቂቱም መገለጡ አብዝተው ይወዱትና ይታመኑበት እንደነበር ታሪክ አስቀምጦታል። የኢትዮጵያ ሕዝብ በተለይም በተዋሕዶ ኦርቶዶክስ እምነት የጸና ሕዝብ በመሆኑ ዛሬም እግዚአብሔር አብዝቶ ይወደዋል። እንደ አባቶችህ በእምነትህ በመወደድህ የአባቶችን ከፍታ በብዙ በረከትና መወደድ ዛሬም ሊያጎናጽፍህ በስሙ በከበረው ስሙ ከማለና ቃል ከገባ ቆየ። እኔም ይህንኑ እውነት በታዘዝኩት መሠረት ከዛሬ 15 ዓመት ጀምሮ በ7 ተከታታይ መልእክቶች ገለጽኩልህ። እስራኤል ዘሥጋ ለምን አነሱ? ለምንስ ለትንሣኤው ሳይታመኑ ቀሩ? መልሱ ቅርብ ነው። በምሕረት ዘመን በተወደደው ሰዓት ጌታ በገባው ቃል የሰውን ዘር ሊያድን ከዲያብሎስ እስራት ሊፈታ ሲመጣ ወደ ወገኖች ወደ እስራኤላውያን ነበር የመጣው። አልተቀበሉትም። እነሱ የሚጠብቁት ዓለሙን ሁሉ በጦር ኃይሉ በሥልጣኑ ጨፍልቆ እንዲያነግሣቸው ነበር። በበረት የተወለደ ለእነሱ ሰውም አልነበረም። አሳልፈውም ለሞት ሰጡት። ሰቀሉት፣ ገደሉት። ሞትን ድል አድርጎ ቢነሳም እንኳ አላመኑበትም። የእሱን ደቀ መዝሙሮች አሳደዱ፣ ገደሉ። ስሌታቸው ሥጋ ነውና በዚህም እስራኤል ዘሥጋ ተባሉ። ክብራቸውም መወደዳቸውም ወደ ኢትዮጵያ ፈለሰ። ታቦተ ጽዮን ወደ ኢትዮጵያ የፈለሰችው የእስራኤል ክብራቸው ወደ ታመኑት ወደ ኢትዮጵያን ስለሄደ ነው። እስራኤል ዘሥጋ ዛሬም ከባቢሎን አሜሪካ ጋር ሆነው
ተጣምረው እና ተዋህደው የቀደመው ባብ የቀደመው ዘንዶ የሐሰተኛው ነቢይ አምላኪ ሰጋጅ ምልክቱንም የጨበጡ ሆነው እኖ ዛሬም በክህደት በግልጽ የምታዩቸው ናቸው። እስራኤል ዘሥጋ እንግዲህ እነዚህ ናቸው። እስራኤል ዘነፍስ ኢትዮጵያውያን ለምን ተባሉ? ከላይ እንደ ተመለከትነው ኢትዮጵያውያን ቀድሞውም በሕገ ልቡና በልዑል ዘንድ በእምነታቸው ተወደው የነበሩ ነበሩ። እግዚአብሔርም በምድር ላይ እጅግ የገነኑ መንግሥታትን ሰጥቷቸው አክብሯቸው ኖረዋል። ብዙ ሺህ ዓመታትን በጽናት ታምነውበታል። ወንጌልን በፍቅር ተቀብለው ሳያዩት በቃሉ ብቻ አምነው ወደውት ኖረዋል። ዛሬም በመከራ እቶን እየተጠበሱ ብሉይን ከሐዲስ አጽንተው እግዚአብሔር የተከላትን ተዋህዶ እምነትን እንደ ጨበጡ ዘልቀዋል። በዚህ በምሕረት ዘመን ከዛሬ 700 ዓመታት ጀምሮ የቀደመው እባብ ዘንዶ ሐሰተኛው ነቢይ አልቆረጠም ያለችውን ተዋህዶን ያጸናችሁን ኢትዮጵያን ለማጥፋት ዘመተ። ዛሬም ያልተቋረጠ ጥፋትን እያካሄደ ይገኛል። መላው ዓለም ለቀደመው እባብ ለዘንዶው ለሐሰተኛው ነቢይ ሰግዷል፣ አምልኳል፣ ምልክቱንም ተቀብሎ ኖሮበታል። ዓለም በረከክ ያለችው ተዋህዶ ኦርቶዶክስ እምነትና አማኞቿ ብቻ ናቸው። ወገኖቼ 700 ዓመታት 7 ቀኖች ወይም ወሮች አሊያም ዓመቶች አይደሉም፣ 7 ትውልድ ያለፈባቸው ዘመኖች እንጂ። አባቶቻችን እጅግ ድንቆች ነበሩ። ዛሬ በየትኛው የዓለም ገጽታ መድኃኔዓለም፣ ድንግል፣ ቅዱሳን ሰማዕታት፣ ሊቃነ መላእክት ሲከበሩ፣ ሲወደሱ፣ ሲመሰገኑ ታያላችሁ። በሌላው ዓለም ይህ የለም። ሌቱን ቀኑን ቅዳሴው፣ ማህሌቱ፣ ኪዳኑ፣ ሰዓታቱ፣ ከወር እስከ ወር ያሉ ክብረ በዓላት፣ ሁለት ሦስተኛውን የዓመት ክፍል በከባድ ጾም የሚያሳልፍ ሕዝብ፣ ኀጢአቱን ለእግዚአብሔር አገልጋዮች እየነገረ ንስሐ የሚገባ አምላኩን የሚፈራ በኅብረት የሚመገብ የሚዘከር ፍቅርን የሚያነግስ ሕዝብ ወዴት አለ? ጠላት በከፈተበት ሁሉን አቀፍ ዘመቻ እየተመታና እየደቀቀ እየተሳደደ የዓለም ቁጥር አንድ ረሃብተኛ ተብሎ የተቆጠረ ሕዝብ። ሁሉም አገሮች በዚቹ በተወደደች እምነቱ ምክንያት እጅግ የጠሉት ሕዝብ ኢትዮጵያዊ የተዋህዶ ኦርቶዶክስን ያጸናው ሕዝብ ነው። እስራኤል ዘነፍስ ኢትዮጵያ ሁሉም ጠላቷ ነው። እንግሊዝ፣ አሜሪካ፣ ፈረንሳይ፣ ቻይና፣ ጀርመን፣ መላ አውሮፓ፣ ኤሽያ፣ አውስትራሊያ፣ ኢራን፣ ቱርክ፣ ሳውዲ አረቢያ፣ አረብ ኤሚሬትስ፣ ኳታር፣ ግብፅ፣ ካናዳ፣ እስራኤል፣ ሁሉም ላቲን አሜሪካ፣ በጥቅሉ ሁሉም ዓለም ብትጠፋለት የሚወድ ቁጥር አንድ ጠላቱ አድርጎ የሚቆጥራት ናት። ስለምን ይህ ሆነ? አሁን ተዋህዶ ኦርቶዶክስ እምነቷን ስላጸናች ብቻ ነው። ይህንን እምነት የጨበጠው ደግሞ በዋናነት አማራው በመሆኑ ዛሬ በገዛ አገሩ የሚጨፈጨፍ፣ የሚሳደድ፣ የሚገደል ሕዝብ ሆኗል። እያያችሁት ስለሆነ ደግሜ መንገሩ ትርጉም የለው። ይህ እምነቱ ያስከፈለው ውድ ዋጋ መሆኑን ጠላትም ወዳጅም ሊያውቅ ይገባል። ወገኖቼ እስራኤል ዘነፍስ የተባልነው በሥላሴ በድንግል እጅግ የተወደድነው እኛ ኢትዮጵያውያን የተዋህዶ ኦርቶዶክስ እምነት አጽንተን በእውነትና በመንፈስ የምናመልክ እግዚአብሔር የታመን ልጆች ነን። ዓለም ወቅ እውነቱ ይሄ ነው። መላው የዓለም ሕዝብ ቢሆን ከአዳም ዘር አልሰማሁም አላወቁም እንዳትል ዛሬ እወቅ።
ገዢዎቼ አታለሉኝ፣ የእምነት ድርጅቶቼ አጠፉኝ እንዳትል ስማ። ዲያብሎስን አንግሰሃል፣ የቀደመውን እባብ እንዲሁም ዘንዶውን አምልከሃል። በሐሰተኛው ነቢይ እባቡ ታምነሃል፣ አምልከኸዋል፣ ምልክቱንም ወርሰሃል፣ ከአያት ከቅድመያት ተወራርሰሃል። እውነቱ ይህ ነው። የተወደደችው እምነትን ተዋህዶ ኦርቶዶክስን የጨበጡ ቁጥራቸው ከየትም ቢሰበሰቡ 50 ሚሊዮን አይሞሉም። አንተ ግን ምድርን ሁሉ የሸፈነው 7,500,000,000 ሕዝብን አሰግደሃል፣ ገንዘብህ አድርገሃቸዋል። እውነቱ ይህ ነው። በቃ የመዋቀሻ ጊዜ አይደለም፣ የፍርድ ሰዓት ነው። እንደ ክህደትህ፣ እንደ ትቢትህ፣ እንዳፈሰስከው ንጹሕ ደም፣ እንደ ከረፋው ኀጢአትህ፣ ምድርን እንዳጠፋው ኀጢአትህ ልትከፈል ታሰብህ። የብዙ ሺህ ዘመናት ግፎችህ ተገለጡ። እስራኤል ዘነፍስ የናቅሃት የጨፈጨፍካት ኢትዮጵያ ተዋህዶ ኦርቶዶክስ እምነት ሰንደቋ አረንጓዴ፣ ቢጫ፣ ቀዩ ታሰቡ፣ ተወደዱ፣ በምርኮ ተላልፈ ተሰጥተሃል። ቀድመህ ግን ፍርድህ ነውና ትፈጫለህ፣ ትጠበሳለህ፣ ሞትን በሚያስለምን እቶን ቁስል ትጠበሳለህ። እውነቱ ይህ ነው። ወደ ኋላ ገጾች ላይ የሚገጥምን ሁሉ የመደምደሚያህን ስለምትበሰር ሁልህም አስተውለ ተከታተለው። ኢትዮጵያውያን እንዲሁ አይደለም እስራኤል ዘነፍስ የተባሉት ብዙ ወገኖቻቸውን ገብረው እንጂ። እምነታቸውን አጽንተው በምግባራቸው የሉልን ፍቅር አሸንፈው ነው። እንደ እስራኤል ጥላ ሳይሆኑ እውነት ሆኑ። አላሳዘኑትምና ወደውታልና ታዘውታልና ሳይታክቱ ስለ ስሙ ስለ ቃሉ መከራውን ሁሉ ጠጥተዋል። በዚህ ቸሩ አምላክ መረጣቸው፣ ወደዳቸው፣ አጸደቃቸው፣ አከበራቸው። የምሕረቱን ዘመን አዋልደው በእምነት የሚገኘውን ቃሉን በመስማትና በማመን በመንፈስ መጽናትን በመቀጠላቸው እንደ ፈቃዱ በመመላለሳቸው ወደዳቸው። ይበልጥም የነጠሩ የእምነት አርበኞች የተዋህዶ ጀግኖች የሆኑ ዘንድ በታላቅ የመከራ ውጣ ውረድ ለ700 ዓመታት በጋለው እሳት ላይ በመድኃኔ ዓለም ታምነው የተዋህዶን እምነት አጽንተው መከራውን ሁሉ ጠጥተው በተግባር እምነት ኖሩበት። በመሆኑም የሁሉ አስገኝ እግዚአብሔር በዚህ የዘመን መካተቻ ተዋህዶን ኢትዮጵያን፣ ኢትዮጵያዊነትን፣ የባሪያው የኖህን ቃል ኪዳን ምልክት አረንጓዴ ቢጫ ቀዩን ሰንደቅ የጨበጡትን ደማቸውን የገበሩትን በታላቅ ሰማዕትነት የጸኑትን የተዋህዶ ኦርቶዶክስ አማኞችን አጸደቅን፣ መረጣቸው ለመጪው የትንሣኤው ዘመን ለበረከቱ፣ ለመጽናናቱ፣ ለፊተኛው ትንሣኤ ተከላቸው። ዓለም ነግሬህ ነበር፣ ገና በመጀመሪያው መልእክቴ አመልክቼህ ነበር፣ አልሰማህም፣ ጆሮህንም ወደ መልእክቱ አላዘነበልክም። ናቅኸው፣ አቃለልከው፣ ዛሬም ያው ነህ። 15 ዓመት አለፈ። ዛሬ ይህንኑ እውነት ቢመርህም እውነት ነውና ተጋተው፣ የልዑል ቃል አይሻርምና። እውነቱ ይኸው ነው። ወገኖቼ፣ የእግዚአብሔር ሕዝቦች፣ ከላይ እንደ ገለጥኩላችሁ እውነቱ መጣ። ከዘመናት በፊት እግዚአብሔር አጽንቶ የተናገረው ቃል ኪዳኑን ያጸና ዘንድ ሰዓቱ ሞላ። ለቀደመው እባብ፣ ለዘንዶው፣ ለሐሰተኛው ነቢይ የሰገድህ ያመለክህ ምልክቱንም የጨበጥህ ታምነህ የኖርክበት መናፍቅ፣ ካቶሊክ፣ እስላም፣ ዘረኛ፣ ዋቄ ፈታ፣
ሽንቶይዝም፣ ታኦይዝም፣ ኮንፊሽያኒዝም፣ ሂንዱይዝም፣ ሲኪዝም ጣዖት አምላኪ፣ ተብታቢ፣ አባይ ጠንቋይ፣ ኮከብ ቆጣሪ፣ ቅባት፣ ጸጋ፣ ግብረ ሶዶም፣ አመንዛሪ እንዲሁም ተመሪ ያለው የምትል እውቀትህን ወረቀትህን የምታመልክ ሀብት ንብረትን የምታመልክ ሁሉ ይህ አካሄድህና መታመን ሁሉ ያረፈው ዲያብሎስ ባደራጀው መንገድ ላይ ነውና፣ ይህንንም ሰምተህ ስትወቀስ፣ ስትመከር፣ ስትጠበቅ በንስሐ እንደ መመለስ በክህደትና በጥፋትህ በከፋ ኃጢአትህ ስለዘለቅህ የፈጠረህን እጁን ዘርግቶ በፍቅር የጠራህን ስለ ኃጢአት የሞተልን መድኃኔዓለምን ስለ ካድክ በምትኩም የቀደመውን እባብ ዘንዶን ሐሰተኛውን ነቢይ ስላመለክህ በቁጣው የነደደው እግዚአብሔር እቶን ሆኖ ሊያነድህ መጣ። ገና ከጅምሩ የተጻፈውን ትእዛዝ አሰርቱ ትእዛዛትን በሙሴ አማካይነት ሲሰጥህ የመጀመሪያዪቱ ትእዛዝ ምን እንደምትል ላስታውስህ። ከእኔ በቀር ሌላ አምላክ አታምልክ፣ በሰማይም በምድር ካለው ማናቸውንም ምስል ጣዖት አታምልክ፣ አትስገድ። እኔ አምላክህ የፈጠርኩ የምቀና በብርቱም የምባላ እሳት ነኝ። ተጠንቀቅ አላለህም? ማንን ፈርተህ መካድህና ማምለክ ብቻ በሆነ ጭርሱኑ ተዋጋሁ። በስሙ የታመኑትን እውነተኞቹን አጠፋህ፣ ገደልክ፣ አረድህ፣ ደማቸውን እንደ ጉድፍ አፈሰስህ። ለቀደመው እባብ፣ ለዘንዶ፣ ለሐሰተኛው ነቢይ ግብር አደረግሃቸው። ስለዚህ ፍርድ ተጭኖ መጣ። በዮሐንስ ራእይ ምዕራፍ 16 18 19 የተገለጸ የፍርድ ቃል ትእዛዝ በአንተ ላይ ይፈጸም ዘንድ ከመንበሩ ከልዑል ትእዛዝ ወጣ። ውጤቱንም ልንገርህ፣ ከምድር በታላቅ ቁጣና መቅሰፍት ዘርም እንኳን ሳይቀር ትጠረጋለህ፣ በእሳት ትበላለህ፣ ለዘላለም እስከ ዘላለም ምልክትም አይገኝም። ቢመርህም እውነቱ ይኸውን ነው። በቃ ተፈጸመ። የእግዚአብሔር ወገኖችና ቤተሰቦች በታላቁ መከራ ታምናችሁ በታመነው አምላክ በሥላሴ ጸንታችሁ ውድ ዋጋ ከፍላችሁ ስለ መታመናችሁ ተጨፍጭፋችሁ ዘወትር ተርባችሁ፣ ተጠምታችሁ፣ ታስራችሁ፣ ተገድላችሁ፣ ተሳዳችሁ የኖራችሁ ሁሉ ስለ ተዋህዶ እምነታችሁ ዛሬም በዚሁ ሰዓት የሥቃይ ዐይነት እየፈሰሰባችሁ ያላችሁ ወገኖቼ ኢትዮጵያዊነትን፣ ተዋህዶ ኦርቶዶክስን፣ አረንጓዴ ቢጫ ቀዩን፣ ሰንደቃችሁን፣ ምልክታችሁ ያደረጋችሁትን በመላው ዓለም በዚሁ እምነታችሁ በየዋህነታችሁ የጸናችሁት በሙሉ እንኳን ደስ አላችሁ። ዓለምን በእምነታችሁ በጽናታችሁ አሸንፋችኋል። ጀግኖች፣ በእሳት የነጠራችሁ የተዋህዶ አርበኞች እንኳን ደስ አላችሁ። ዘመንን ዲያብሎስ ያነገሰውን የጨለማ ወቅትን ሳትፈሩ በመድኃኔዓለም አባታችሁ በድንግል እናታችሁ ታምናችሁ በጽናት ቆማችሁ ለድል በቅታችኋል። ልዑል አምላካችሁ ሊባል ይገባል። አላሳፈራችሁትም። ሊክሳችሁ አብዝቶ ሊወዳችሁ ይገባል። በእሳት የተፈተናችሁ ወርቅ ልጆቹ ናችሁና። እስራኤል ዘነፍስ ወይም ኢትዮጵያዊነት ምን ማለት ነው? ኢትዮጵያ ውስጥ የተካተቱ በኢትዮጵያዊነት ስም እንደ ዜጋ የተቆጠሩ ሁሉ እስራኤል ዘነፍስ አይባሉም፣ ተብለውም አይቆጠሩም። እስራኤል ዘነፍስ የሚባሉት የተዋህዶ ኦርቶዶክስ እምነትን አጽንተው የያዙ ኢትዮጵያ የድንግል ርስት መሆኗን የሚያምኑ ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር መሆኗንም የሚያምኑ
በተገባላት የእግዚአብሔር ቃል ኪዳን መሠረት ከፊታችን በሚመጣው ጊዜ ኢትዮጵያ ዓለሙ ገዢ ኢትዮጵያ ዓለም ብርሃን መሆኗን የሚቀበሉና የሚታመኑ ሁሉ እስራኤል ዘነፍስ ወይም የቃል ኪዳኗ ተቀባይ የኢትዮጵያ ልጆች ናቸው። ትክክለኛ ኢትዮጵያዊ ኤሳው የአሕዛብ አባት ለእስራኤል ዘሥጋ ምሳሌ ሆኖ የሚቆጠር እንደሆነ ሁሉ ያዕቆብ ደግሞ በይስሐቅ የተመረቀ በእናቱ በርብቃ የተወደደ ስለ ነበር የእስራኤል ዘነፍስ ምሳሌ ሆኖ የሚቆጠር ነው። ዛሬም እኛ ኢትዮጵያውያን ከላይ እንደ ገለጽኩት መስፈርቱን የምናሟላ ከሆንን እውነተኛ ኢትዮጵያውያን የትንሣኤው ሙሽሮች ነን ማለት ነው። ኢትዮጵያዊነትን የማያሟሉ እነማን ናቸው? በፖለቲካው ስያሜ ኢትዮጵያዊ የሆኑ ነገር ግን ከኢትዮጵያዊነት መንፈስ ተቆርጠው የወደቁ ነገም ደርቀው የሚወገዱና በሳት የሚበሉትን እኔ መናፍቅ። እነዚህ ህዝቦች የነጩን እምነት የወረሱ ከተዋህዶ እምነት ጋር ፍጹም የተጋጩ ኢትዮጵያዊነት ስሜቱም ፍቅሩም የሌላቸው የዲያብሎስ አምላኪዎች ጸረ ኢትዮጵያና ጸረ ሰንደቋ ጸረ ተዋህዶ ናቸው። ለአገር መፍረስ በውጭ ኃይሎች እየተገፉ የሚሰሩም ናቸው። ካቶሊኮቹም በተመሳሳይ እንደ መናፍቃን ናቸው። እስላሞች እነዚህ ኢትዮጵያዊነትን የማይቀበሉ በተረቱ እምነታቸው ለክተው የሚያዩ ሁሉን አጥፍተው እስልምናን እናነግሳለን ብለው ንጹሕ ደም የሚያፈሱ ናቸው። ኢትዮጵያዊነትን ከመካ መዲና ከአረብ የሃይማኖት አምሳያዎቻቸው አሳንሰው የሚያዩ ናቸው። ዘረኞች፣ ዋቄ ፈታዎች፣ እነዚህም በግልጽ ኢትዮጵያዊነትን የሚጠሉ አረንጓዴ ቢጫ ቀዩን ሰንደቃችንን አምርረው የሚጠሉና እስከ ማቃጠል የደረሱ ኢትዮጵያዊ አይደለንም ብለው በግልጽ የተናገሩ ናቸው። በኢትዮጵያ ምድር ከተዋህዶ ኦርቶዶክስ ውጭ የሆኑት ሁሉ ጸረ ኢትዮጵያ ናቸው። በአሁኑ ሰዓት ለኢትዮጵያ ለእውነተኛ ክብሯ የቆሙ እነማን ናቸው? ከመሪው ጀምሮ ሁሉም የፖለቲኮ ቁማርተኞች ምን እንደሚሠራ፣ ምን እንደወጠነ፣ የማን ጉዳይ ፈጻሚ እንደሆነ ለማወቅ የፈለገ ሁሉ በሚሠሩት ሥራ ሊያውቃቸው ይችሏል። መንግስታችን ተጠሪነቱ ለኢትዮጵያ ሕዝብ ሳይሆን ለእንግሊዝና አሜሪካ፣ በዋናነት ለአረብ ኤሚሬትስና ለሳውዲ፣ በቀጣይ ለቻይና በተጨማሪነት ፍላጎታቸውን እያሟላ ያለ መንግስት ነው። በስልጣን ላይ መቆየት በማሰብ በየትኛውም የዓለም ገጽታ እንደ አገር እንደ ሕዝብ የቆመ መንግስት በሙሉ የሀያላኑ መንግስታት ታዛዥ ነው። የእነሱንም ፈቃድ ፈጻሚ ነው። ከላይ መጪውን እርምጃ ተረድታችኋል። የማይቀር ውሳኔ ነው። በኢትዮጵያ ተደጋግሞ እንደተነገረው የሚቀሩት እውነተኞቹ የኢትዮጵያ ተዋህዶ ኦርቶዶክስ ሕዝቦች ብቻ ናቸው። በኢትዮጵያ ጥላቻ የተሞሉ ሰንደቋን የጠሉና የናቁ አገርነቷን ሊያፈርሱ የሚደክሙ እየጣሩ ያሉ ሁሉ በቤተ ክርስቲያናችን ውስጥም በሕዝቡ ውስጥም በፖለቲካው መዋቅር አናትና ውስጥም ያሉ አገርን በሆዳቸው የሚለኩ ለከርሳቸው ስብናቸውን የሸጡ ሲጋልቧቸው የሚጋለው የጥፋት አጀንዳ ሲያሸክሟቸው የዓለምንም አንገራገር የሚሸከሙ እንደ አህያይቱ የሚነዱ ሁሉ በገዛ ወገናቸው ላይ ለሆዳቸው ተገዝተው የሕዝባቸውን ደም የሚያፈሱ የሚያስገድሉ የሚያሳድዱ የሚያስሩ ሁሉ ጸረ ኢትዮጵያ ናቸው። ፍርዳቸው የማይሻር ነው። ከነዘራቸው የሚጠፉ ናቸው።
በመላ ኢትዮጵያ ተበትነህ የምትኖር ወገኔ፣ በኢትዮጵያዊነትህ፣ በኦርቶዶክስ ተዋህዶ እምነትህ፣ ይህችንም እምነት በጨበጠው ዘርህ፣ አማራነትህ የምትጨፈጨፍ እግዚአብሔር ዳ ልምከርህ፣ ስማ። አባቶችህን አስብ፣ ጥንካሬያቸውን እንዴት እንደነበር ተረዳ። አንተም ከእነሱ አብራክ ነው የወጣኸው። እምነትህን ተዋህዶን አጥብቀህ ያስ፣ በእምነትህ አትደራደር። ራስህን አደራጅ፣ አስታጥቅ። ማንም የሚረዳህ የለም ከእግዚአብሔር በስተቀር፣ ከምትታመንበት ፈጣሪ እግዚአብሔር በስተቀር። መንግሥት አልደረሰልህም። ስትታረድ ስትጨፈጨፍ መግለጫ እንኳን አላወጣልህ። መንግሥት የሆነው ዜጎቹን ሊጠብቅ ነው። ይህ መንግሥት ግን ፍጹም ጨካኝ የሆነ ስለ ሥልጣኑ ብቻ የሚጨነቅ ነው። ለዚህ ደግሞ የማይክደው ተግባሩን ስናነሳ በመላው የአዲስ አበባ የመንግሥት ተቋማት ውስጥ ከአንድ የኦሮሞ አካባቢ በወጡ ዘሮች መሙላቱ ሲሆን፣ ለዚህ ምንም የሰጠው የጥፋት ምክንያት የለም። በቃ እኛ ተራችን ነው ውጡ እያለ ከሥራ ገበታቸው እያባረረ ዐይኑም በጨው አጥቦ ተቀምጧል። ደግሞም አያፍርም። ለእድገት፣ ለሰላም፣ ለእኩልነት ነው የምደግመው ይላል። የምታየው መንግሥት ግን አንተን ንጹሕ ኢትዮጵያዊውን እጅግ ነው የሚጠላ። ምክንያቱም እምነቱ በእግዚአብሔር የተጠላ መናፍቅነት እስልምና ነውና አይፈልግህም። በገዛ አገር እሱ መወገድ ሲገባው በቤትህ በአገርህ ያንተን ሁሉና የሚወስን ሆኖ እያሰቃየ ነው። ለዚህ ሁሉ ግን ጥፋቱ የራስህ ነው። እየሞትክ እግሩ ስር ነህ። ምን እንደሚያደርግልህ ከሚገልህ ውጪ ምን ያደርግልሃል? ስለዚህ ከወገንህ በእምነት ከሚመስልህ አገሩም በእውነት ከሚወድ ጋር ተደራጅ፣ ታጠቅ። ራስን፣ እምነትን፣ አገርህን ጠብቅ። ትጥቅህን ለማንም አትስጥ። ራስን ሁሌ ዝግጁ አድርግ። የአባቶች ወኔ ይሽተትህ። በአማራነትህ ብቻ አይደለም የተዘመተብህ፣ በዋናነት በእግዚአብሔር እጅግ በተወደደችው ተዋህዶ ኦርቶዶክስ እምነት ምክንያት ነው። ልብ በል፣ በተዋህዶ እምነት ላይ ሁሉም ዓለም ዘማች ነው ሊያጠፉህ። ምክንያቱም የሆኑት ከተዋህዶ ውጭ የሆኑ እምነቶች ሁሉ ናቸው። የቀደመው እባብ፣ የዘንዶው፣ የሐሰተኛው ነቢይ የደረሳቸው የክህደት ትምህርቶቹም ናቸው። ሁሉም እሱን የሚያመልኩ የሚሰግዱለት፣ ምልክቱንም የተቀበሉ ናቸው። ስለዚህ በታላቅ ቁጣና መቅሰፍት በቅርቡ ከፊት የሚጠረጉ ናቸው። ስለዚህ በታላቅ ቁጣና መቅሰፍት በቅርቡ ከፊትህ የሚጠረጉ ናቸው። ስለዚህ ወገኔ፣ እግዚአብሔር ሕዝብ ተዋህዶነትን አጠንክር እምልህ ለዚህ ነው። የዮሐንስ ራእይ 20 ስለ ፊተኛይቱም ትንሣኤ ምን እንደሚል፣ የቀደመው እባብ፣ የዘንዶ፣ የሐሰተኛው ነቢይ ጣፈንታ ምን እንደሚሆን በግልጽ የተቀመጠበት መልእክት በመስከረም 21 2004 ዓ ም ወጥቶ በሚገባ ተገልጦበታል። ወገኖቼ፣ የእግዚአብሔር ሕዝቦች፣ ሐዋርያው ዮሐንስ እጅግ አብዝቶ ከሚወደው ከመድኃኔ ዓለም እሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ከሐዋርያት ሁሉ አብዝቶና የልብ ወንድሙና ልጁ አድርጎ ይወደው የነበረ ዮሐንስ ያልተገለጸለት ምስጢር የለም። የልብ ፍቅሩን በግልጽ ያሳየው ዮሐንስ በጌታችን መከራ ከጅምሩ እስከ ፍጻሜው ሳይለይ በነፍሱም በሥጋውም ከፍተኛ ሐዘንን ለብሶ የዘለቀ ነበር። ሐዋርያው ዮሐንስ በእምነት ጽናቱ ቅንጣት መዋዠቅ ያልታየበት ነበር። ጌታም ዮሐንስን እናቱን እናታችንን እንሆ ብሎ አደራ የሰጠው ለሱ ነበር። ወገኖች፣ የሐዋርያ ዮሐንስ የጌታ የልብ ወዳጅ ነበርና በራሱ ቃል ስለ ሰማው ስለ ተረዳው ሲናገር
ሁሉንም በመጽሐፍ ለመግለጽ የማይቻል ብዙ ምስጢርን እንደተረዳ ገልጾታል። ይህ ሐዋርያ የጻፈውን እውነት ከጌታ የተገለጸለትን የዓለም መጻይጣ ፈንታ ዮሐንስ ራእይ በሚል በመጽሐፍ ቅዱስ መጨረሻ ላይ አስቀምጦልን በክብር ወደ ጌታው ሄዷል። በእውነቱ ለመናገር በእምነት ስትመላለሱ እንደ ሐዋርያው ዮሐንስ በእምነታችሁ የማትዋዥቁ በማናቸውም ውጣ ውረድ መከራ ጸንታችሁ የምትቆሙ ልትሆኑ ይገባል። እንደሱ በእምነታችሁ፣ በእውነታችሁ፣ በምግባራችሁ ሁሉ ሥላሴን በፍጹም ልባችሁ፣ በፍጹም ነፍሳችሁ፣ በፍጹም ሐሳባችሁ ልትወዱት ይገባል። ይህን ስል የሌሎችን ታላላቅ ሐዋርያት ተጋድሎና ታላቅነት፣ ሰማዕትነት ማሳነሴ አይደለም። ሁሉም በእግዚአብሔር ፊት ከብረዋል፣ የእምነታችንም አምድ ሆነዋል። ወገኖቼ ዛሬም ደግሜ ላንሳልህና ሊፈጸም ከፊትህ እየታየ ባለ ሁኔታ ላይ ነህና ዮሐንስ ራእይ 20 ምን ይላል የሚለውን እኔ የጥልቁንም መክፈቻና ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። የቀደመውንም እባብ ዘንዶውን፣ እርሱም ዲያብሎስና ሰይጣንን የተባለውን ያዘው፣ ሺህ ዓመትም አሰረው፣ ወደ ጥልቁም ጣለው። አሕዛብንም ወደፊት እንዳያስት ሺህ ዓመትም እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት። ከዚህ በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል። ከዚህ በኋላ ዙፋኖች ተዘርግተው የሰው ልጅ በላያቸው ተቀምጦ አየሁ። ስለ ኢየሱስና ስለ እግዚአብሔር ቃል ስለ ሞቱ ሰዎች ነፍስ ቅን ፍርድን ፈረደላቸው። ለአውሬውና ለምስሉ ያልሰገዱትን ምልክቱንም በግንባራቸው በእጃቸውም ላይ ያልተቀበሉትን አየሁ። ከክርስቶስም ጋር ሺህ ዓመት ነወሩና ነገሱ። የቀሩት ሙታን ግን ይህ ሺህ ዓመት እስኪፈጸም ድረስ በሕይወት አልኖሩም። ደግሜ ልናገር ይህን ቃል፣ የቀሩት ሙታን ግን ይህ ሺህ ዓመት እስኪፈጸም ድረስ በሕይወት አልኖሩም። ይህ የፊተኛው ትንሣኤ ነው። በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእርሱ ላይ ሥልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር ይህን ሺህ ዓመት ይነግሣሉ። ከእርሱም ጋር ይህን ሺህ ዓመት ይነግሣሉ። ሺሁም ዓመት ሲፈጸም ሰይጣን ከእስራቱ ይፈታል። በአራቱም በምድር ማዕዘን ያሉትን አሕዛብ ጎግንና ማጎግን እንዲያስታቸው ለሰርፍም እንዲያስከትታቸው ይወጣል። ቁጥራቸውም እንደ ባሕር አሸዋ የሚያህል ነው። ወደ ምድርም ስፋት ወጡ። የቅዱሳንንም ሰፈርና የተወደደችውን ከተማ ከበቡ። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው። ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወደ አሉበት ወደ እሳቱና ወደ ዲኑ ባሕር ተጣለ። ለዘላለም እስከ ዘላለም ቀንና ሌሊት ይሰቃያሉ። ታላቅና ነጭ ዙፋን በእርሱም ላይ የተቀመጠውን አየሁ። ምድርና ሰማይም ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንንም ታናናሾችና ታላላቆችም በዙፋኑ ፊት ቆመው አየሁ። መጽሐፍት ተከፈቱ፣ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍት ተጽፎ እንደነበረ እንደ ሥራቸው መጠን ተከፈሉ። ባሕሩም በእርሱ ውስጥ ያሉትን ሙታን ሰጠ። ሞትና ሲኦልም በእነርሱ ዘንድ
ያሉትን ሙታን ሰጡ። እያንዳንዱም እንደ ሥራው መጠን ተከፈለ። ሞትና ሲኦልም በእሳት ባሕር ውስጥ ተጣሉ። ይህም የእሳት ባሕር ሁለተኛው ሞት ነው። በሕይወትም መጽሐፍ ተጽፎ ያልተገኘው ማንኛውም በእሳት ባሕር ውስጥ ተጣለ። ዮሐንስ ራእይ ምዕራፍ 20 በሙሉ። በመልእክት 5 መስከረም 21 ቀን 2004 ዓመተ ምሕረት የዚህን የዮሐንስ ራእይ 20ን አንድምታ በአግባቡ ለመግለጽ ሞክሬአለሁ። ይህንን የዮሐንስ ራእይ ብዙ ምሁራን በተለያየ መልኩ ተርጉመውታል። በትርጓሜያቸውም ሁሉም ማለት ይቻላል ሁለት ትንሣኤ የለም፣ ስንጠመቅ የመጀመሪያው ትንሣኤ ነው፣ ሁለተኛውም በመጨረሻው ከፍርድ በኋላ ያለው ትንሣኤ ነው ይላሉ። ሁለተኛው ደግሞ ክርስቶስ ሺውን ዓመት ይነግሣል የሚለውንም አይሆንም፣ ያው በመጨረሻ ፍርድ ትንሣኤ ሲሆን ከእሱ ጋር ይነግሣል ብለው ይደመድማሉ። እንግዲህ የቀደመው እባብ ዘንዶ ሐሰተኛው ነቢይ ሁሉንም የምድር አለቆች ስለ ተቆጣጠራቸው በምሁር መነጽራቸው የሚሰጡት ትርጉም ነው። ሐሰተኛው ነቢይ ሥራው ሐሰትን እንደ እውነት ማስረጽ ስለሆነ በታላላቅ የሥነ መለኮት ዩኒቨርሲቲዎች፣ ኮሌጆች የሚሰጠው ትምህርትም ከላይ እንደ ገለጽኩላችሁ ሐሰተኛው ነቢይ በሁሉም ሥነ መለኮት ትምህርቶች እውነት መሰል የተጣመሙ ትምህርቶችን ስላስጨበጣቸው በምድራችን የሚከሰት ትንሣኤ የለም። ስንሞት ያው ምድር ስታልፍ የመጨረሻው ፍርድ ሲሰጥ የሚሆን ትንሣኤ ነው እያለው ሌላ የለም ብለው ደምድመዋል። በዚህም መሠረት የኢትዮጵያን ትንሣኤ እንደ ተረት የሚቆጥሩ ሆነዋል። በኢትዮጵያ ዓለም ብርሃን መልእክት የተገለጸውን የእግዚአብሔር እውነት አሁንም በዚህ ዘጠነኛ መልእክት ከዚህ በታች ባለው መልኩ በድጋሚ እንገልጸዋለን። ሺው ዘመን በእግዚአብሔር መንፈስ ቅዱስ ገላጭነት እንዲህ እንረዳዋለን። ቃል በቃል ስንሄድበት የመጀመሪያው ቃል እንዲህ ይላል፣ የጥልቁንም መክፈቻና ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። ይህን ቃል ከማየታችን በፊት ሺው ዘመን ስንል ምን ማለታችን ነው? እግዚአብሔር ዘመንን ፈጣሪ ነውና ስለ አቆጣጠሩ ምስጢር የተገለጠለት ሐዋርያው ጴጥሮስ ሲገልጠው አንድ ቀን በእግዚአብሔር ዘንድ እንደ ሺህ ዓመት ይቆጠራል፣ እንዲሁም ሺው ዘመን እንደ አንድ ቀን ይቆጠራል ብሎናል። ስለዚህ ዘመንን በቁጥር መለካት ለእኛ እንጂ በእግዚአብሔር ዘንድ በማናቸውም ጊዜና ሰዓት ዘመን ፈቃዱን አይገድብም። እሱ በወሰነው ሰዓት ያለ ቀጠሮ ፈቃዱ ተፈጻሚ ይሆናል። በመሆኑም ሺው ዘመን ሊያንስም ሊጨምርም ወይም በግማሽ ሊፈጸምም ይችላል። እግዚአብሔር እኔ እንደ ሌባ እመጣለሁ አለ እንጂ በዚህ ቀን በዚህ ሰዓት በዚህ ደቂቃ እመጣለሁ አላለም። በመሆኑም በቁጥር መወዛገቡ አስፈላጊ አይደለምና ፈቃደ እግዚአብሔር ሲፈጸም ሲያጥርም ሊያጥርም ሊዘዝምም በተገለጸው ቁጥርም ሊሆን ስለሚችል በእምነት መጠበቅ ዋናው ተግባር ነው። ሰንሰለቱንና የጥልቁንም መክፈቻ የያዘው መልአክ ከልዑል በታዘዘው መሠረት ዲያብሎስና ሰይጣንን የተባለውን ያዘው፣ ሺህ ዓመትም አሰረው፣ ወደ ጥልቁም ጣለው። አሕዛብንም ወደፊት እንዳያስት ሺው ዓመትም እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት። እንግዲህ ወገኖቼ ታላቅ ሰንሰለት እንዲሁም የጥልቁም መክፈቻ የያዘው መልአክ ከሰማይ ወዴት ወረደ? ወደ ምድር። የታዘዘውን ለመፈጸም ማንን አሰረ? ማንን ወደ ጥልቁ ጣለ? የቀደመውን እባብ ዘንዶውን፣ እርሱም ዲያብሎስና ሰይጣን የተባለውን። ለአውሬው ለቀደመው እባብ ዘንዶና ሐሰተኛው ነቢይ ያልሰገዱ ያላመለኩ ምልክቱንም ያልተቀበሉ በእግዚአብሔር ቅን ፍርድ ነጻነታቸውን ሲጎናጸፉና የተጠቀሰውን ሺህ ዘመን ሲጽናኑ የቀደመው እባብ ዘንዶ
ሐሰተኛው ነቢይ በጥልቁ ውስጥ ታስሮና ተጥሎ ሺውን ዘመን ያሳልፋል። ከዚህ መፈጸም በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል። የመጨረሻው የፍርድ ሰዓት የሚያመላክት ነው። እንግዲህ የቀደመው እባብ ዘንዶ ሐሰተኛው ነቢይ ከተከረቸመ በኋላ ምን ይከናወናል? ከዚህ በኋላ ዙፋኖች ተዘርግተው የሰው ልጅ በላያቸው ተቀምጦ አየሁ ይላል የራእዩ ቃል። የሰው ልጅ መድኃኔዓለም ነው። ዙፋኖች ከአንድ በላይ መሆናቸውን ስለሚያሳይ ሦስቱም አካል ሥላሴ መኖራቸውን በፈቃዳቸው የሚከናወን መሆኑን ያረጋግጥልናል። ሲቀጥል ደግሞ ስለ ኢየሱስና ስለ እግዚአብሔር ቃል ስለ ሞቱ ሰዎችም ነፍስ ቅን ፍርድን ፈረደላቸው። አሁን ስለ እግዚአብሔር ቃል ስለ እውነቱ ስለ ተዋህዶ ብዙ ወገኖች ተጨፍጭፈዋል፣ ተሰውተዋል፣ በሰማዕትነት አልፈዋል። ዛሬ እንኳን የተዋህዶ ኦርቶዶክስ እምነት የጨበጡ ኢትዮጵያን በተለይም አማሮች ዓለም በተስማማበት ከበስተኋላ ሆኖ በሚደግፈው እቅድ እየተጨፈጨፉ እያየን ነው፣ እየሰማን ነው። ዛሬ ሆኖ የምታዩት ከብዙ ዓመታት ጀምሮ ሲከናወን የመጣ የቀደመው እባብ የቀደመው ዘንዶ ሐሰተኛው ነቢይን የሚያመልኩ የሚሰግዱለት ምልክቱንም ያስጨበጣቸው በተለያየ ዘዴና መልኩ እየፈጸሙት የሚገኝ ያልተሸፈነ ተግባር ነው። ስለዚህ ቢሰውም ስለ ነፍሳቸው ዋጋ በገነት በአጸደ ነፍስ ሆነው የሥላሴን ቅን ፍርድ ያያሉ፣ ስለ ቅን ፍርዱም ሥላሴን ያመሰግናሉ። ለአውሬውና ለምስሉ ያልሰገዱትን ምልክቱንም በግንባራቸው በእጃቸው ላይ ያልተቀበሉትን አየሁ። ከክርስቶስም ጋር ሺህ ዓመት ኖሩና ነገሡ። ይህ ቃል ዋናው መሠረታዊው ነጥብ ነው። በዛሬው ዘመን ያለውን እኒህ የቀደሙት የሆኑትን ሆነው አልፏል። የዛሬው ምን ይመስላል? ለአውሬው የሰገዱ እነማን ናቸው? መላው ዓለም ለአውሬው ሰግዷል ማለት ይቻላል። ምክንያቱም ያልሰገዱት ቁጥራቸው ኢምንት ነውና። ኢምንቶቹ ያልሰገዱት እነማን ናቸው? የተዋህዶ ኦርቶዶክስ እምነት ተከታዮችና እውነተኞቹ አማኞች ናቸው። በአጭሩ መልሱ ይህ ነው። ሁሉም ኦርቶዶክስ ይህንን አያሟላም። ምክንያቱም ተዋህዶ ኦርቶዶክስ ሆኖ በልባድ ብቻ ስሙን አንጠልጥሎ ተብታቢ፣ ጠንቋይ፣ ኮከብ ቆጣሪ እንዲሁም ከተለያዩ እምነቶች ጋር የተዳበለ ንስሐ ሳይገባ ዘወትር የሚሰርቅ፣ የሚነጥቅ፣ የሚዋሽ፣ የሚያመነዝር፣ ትዕቢተኛ፣ አታላይ፣ ክፉ፣ ጨካኝ ባህሪ ይዞና ተሸክሞ ያለ ንስሐና መጸጸት የሚመላለስ ተሃድሶ፣ ቅባት፣ ጸጋ እያለ ቤተ ክርስቲያንንና መሠረታዊ ሕጓን ያፈረሰ እረኞች ሆነው ከመናፍቁም ከካቶሊኩም ከእስላሙም ለውሸት ዓላማቸው ሲሉ ለፖለቲካው ለገዢው መሳሪያ የሆኑና ምዕመኑንም እንደዚያው ያደረጉ ለካሃዲዎች ለአውሬው መንግስታት ሹመኞች በታማኝነት የሚያገለግሉ ሁሉ ለአውሬው የሰገዱ ናቸው። ለአውሬው የሰገዱ ያመለኩ ምልክቱንም በግንባራቸው በእጃቸው የጨበጡ እነዚህ ናቸው። እስላም፣ መናፍቅ፣ ካቶሊክ፣ አንግሊካን፣ ፕሪስባይቴሪያን፣ ሰበተኛ አድቬንቲስ፣ ጅጎቫ ጠቅላላ ፕሮቴስታንት የሆነ በሙሉ፣ ሽንቶይዝም፣ ታዮይዝም፣ ኮንፊሽያኒዝም፣ ሂንዱይዝም፣ ሲኪዝም እንዲሁም በቁጥር ለመገመት የሚያስቸግሩ የልማድ እምነት የጨበጡ ከዚህም በላይ ባለ እውቀቶች እውቀታቸውን፣ ጥበባቸውን፣ ወቀታቸውን የሚያመልኩ ሀብታቸውን የሚያመልኩ ሁሉ ለአውሬው የሰገዱ የሚያመልኩት ምልክቱንም የተሸከሙ ናቸው።
እነዚህ ዛሬ የምናያቸው የአውሮ ልጆች ሲጠረጉ የሚቀሩት ለአውሬ ያልሰገዱት ያላመለኩት ስለሆነ ከክርስቶስ ጋር የሚነግሱ ናቸው። ወደ ትንሣኤ የሚሻገሩም ናቸው። እውነቱ ይህ ነው። ክርስቶስ እንዴት ይነግሳል? አዎን፣ ይነግሳል። በመረጣቸው ባሮቹ እግዚአብሔር መንፈስ ቅዱስ በላያቸው ያርፋል። ክርስቶስን ይለብሱታል። በእነዚህ ቀዳማዊ አገልጋይ ባሮቹ ላይ ያረፈው ክርስቶስ ከቀሩት ሕዝቦቹም ላይ ቅዱስ መንፈሱን ስለሚያሳርፍ አብሮ ነገሰ ማለት ምስጢሩ ይኸው ነው። የሚወደውን ያደርጋሉ፣ የሚጠላውን ይጠላሉ። መሪያቸው፣ አስተማሪያቸው፣ ሁሉንም የሚያከናውነው በእነሱ ያደረው እግዚአብሔር መንፈስ ቅዱስ ነውና። የቀሩት ሙታን ግን ይህ ሺው ዓመት እስከሚፈጸም ድረስ በሕይወት አልኖሩም። ዓለም ከተፈጠረ ጀምሮ ምድር ላይ ከአዳምና የሆነ የተፈጠረ በሞት የተከደነ ሁሉም በዚህ የመጀመሪያው ትንሣኤ አይነሳም። የሚነሱት ለመጨረሻው ፍርድ ዓለምን በምታበቃበትና በምትሰናበትበት ጊዜ ብቻ ነው። በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው ይላል። ሁለተኛው ሞት በእርሱ ላይ ሥልጣን የለውም። እንግዲህ ቃሉ ግልጽ ነው። በኢትዮጵያ የዓለም ብርሃን መልእክታት ግልጽ ተደርጓል። የትንሣኤው ባለቤት የተዋህዶ እምነትን ያጸናችው ኢትዮጵያ ናት። ዓለም በሙሉ እየጨፈጨፋት ጸንታ የቆመችው እሷው ናት። የክርስቶስ ካህናትም የሚሆኑት የተዋህዶ አርበኞች ናቸው። ረጅሙን ዘመን በምድር የሚነግሱትም እነሱ ናቸው። ከዚህ በኋላስ ሺውም ዓመት ሲፈጸም ሰይጣን ከስራቱ ይፈታል። በአራቱም በምድር ማዕዘን ያሉትን አሕዛብ ጎግንና ማጎግን እንዲያስታቸው ለሰልፍም እንዲያስከትታቸው ይወጣል። ቁጥራቸው እንደ ባሕር አሸዋ የሚያህል ነው። ወደ ምድርም ስፋት ወጡ። የቅዱሳንንም ሰፈርና የተወደደችውን ከተማ ከበቡ። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው። የቅዱሳንንም ሰፈርና የተወደደችውን ከተማ ከበቡ። የትኛዋ ናት ከተማ ወገኖች? ታውቃላችሁ? ይህንን ወደፊት ኢትዮጵያ ትንሣኤውን በምትመራበት ጊዜ የዓለሙ ገዢ ሆና በምትጸናበት ጊዜና ዓለም ሰላሙን አግኝቶ እግዚአብሔርን እያመሰገነ በሚመላለስበት ሰዓት የምትገነባዋ መናገሻዋ ከተማ፣ የንጉሡ መቀመጫ ዋና ከተማ፣ የንጉሶች ሁሉ መቀመጫ ከተማ፣ የከበሩ የተዋህዶ ኦርቶዶክስ እምነት መሪዎች አባቶች ከተማ፣ የቅዱሳን ሁሉ መገናኛ ከተማ፣ 24 ሰዓት ሙሉ ያለማቋረጥ በምንም ደቂቃ የማይቋረጥ ምስጋና ለእግዚአብሔር የሚፈስባት ከተማ፣ የሥላሴ የክብራቸው መገለጫና መመስገኛ ምድር የሆነችው አገር ኢትዮጵያና ከተማዋ ይህች ናት። ጠላት በታላቅ ቁጣና ቅናት የሚከባት፣ እግዚአብሔር ደግሞ በታላቅ ቁጣና ቅናት እሳት ከሰማይ አውርዶ ሙልጭ አድርጎ ዲያብሎስን ከነ ዘር ማንዘሩ ጠርጎ የሚያስወግድበት ታላቅም ፍርዱን የሚገልጽበት ማለት ነው። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው የሚለው ይሄንን ነው። ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ተጣሉ። አዎ እግዚአብሔርን ዓይን እንጠነቁላለን፣ የእግዚአብሔርን ዓይን እንወጋለን ብለው ሲሉ ዋጋቸውን ያገኛሉ ማለት ነው። ከመጀመሪያው ትንሣኤ መጀመርና መፈጸም ጀምሮ የታሰረው ዲያብሎስ ለአጭር ጊዜ ተፈቶ በመጀመሪያው የትንሣኤ ዘመን
ልዑልን ስታከብር ስታመሰግን የቆየችውን ከተማ በእግዚአብሔር የተወደደችውን ከተማ ለማጥፋት ይከባል ማለት ነው። በዚህ የዲያብሎስ ድርጊት መነሻነት የእግዚአብሔር ፍርድ ይገለጣል። እሳት ትወርዳለች፣ ዲያብሎስንና ዝግንትሉን ተበላለች። ያሳታቸው ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣለ። ይኸው በድፍረት የዘመተው ዲያብሎስ አለቆቹ ወዳሉበት ወደ እሳት ባህር ተከተተ። ለዘላለም እስከ ዘላለም ቀንና ሌሊት ይሰቃያሉ። ይህ እንግዲህ የቀደመው ባብ የአውሬው የሐሰተኛው ነቢይ የዲያብሎስ መደምደሚያ ነው። ታላቅና ነጭ ዙፋን በእርሱም ላይ የተቀመጠውን አየሁ። ምድርና ሰማይም ከፊቱ ሸሹ፣ ስፍራም አልተገኘላቸው። ሙታንንም ታናናሾችንና ታላላቆችን በዙፋኑ ፊት ቆመው አየሁ። ይህ ማለት የሰው ፍጥረት ሁሉ በሕይወት ያለውም የሌሉት ሙታንም ለመጨረሻው ፍርድ በልዑል ፊት ይቆማሉ። ወደ ገሃነም የሚገባውም ወደዚያው ይሰናበታል። ወደ መንግሥተ ሰማያትም የሚገባውም በልዑል ተባርኮና ተመስግኖ ወደዚያው ይገባል። መጻሕፍት ተከፈቱ፣ ሌላ መጻሕፍትም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጻሕፍት ተጽፎ እንደነበረ እንደ ሥራቸው መጠን ተከፈለ። ባሕርም በእርሱ ውስጥ ያሉትን ሙታን ሰጠ። ሞትና ሲኦልም በእነርሱ ዘንድ ያሉትን ሙታን ሰጡ። እያንዳንዱም እንደ ሥራው መጠን ተከፈለ። ሞትና ሲኦልም በእሳት ባሕር ውስጥ ተጣሉ። ይህም የእሳት ባሕር ሁለተኛው ሞት ነው። በሕይወት መጽሐፍ ተጽፎ ያልተገኘው ማንኛውም በእሳት ባሕር ውስጥ ተጣለ። ወገኖች፣ የእግዚአብሔር ሕዝቦች፣ እውነቱ ከላይ የገለጽኩላችሁ ነው። የኢትዮጵያ ትንሣኤ የለም ለሚሉ ሁሉ ከላይ ገልጸናል። እኛ መጽሐፍ ቅዱስ ብቻ ነው የምንሰማው ይላሉ። ሁሉም መናፍቅ ይህንኑ ይላል። ዛሬም የእኛው ሰባኪ ነን የሚሉ ከመናፍቅ መፈልፈያ ኮሌጅ ተመርቀናል ይላሉ። በየመድረኩ እየዘለሉ በድፍረት ዲያብሎስ በሰጣቸው ትዕቢት ተሞልተው የቀደሙት አባቶቻችንን ገድል መንፈሳዊ ተጋድሎ ይንቃሉ፣ ያቃልላሉ። በተጋድሏቸው ዘመናቸውን ሁሉ ለእምነታቸው ለተዋህዶ ተንከራተው ተቀጥቅጠው ተሳደው ተርበው ተጠምተው ሲብስም ታስረው ተገርፈውም እንዲሁም በሰማዕትነት ያለፉትን ሁሉ ያቃልላሉ። በዚህ ሁሉ ዋጋ ያጸኑትን ድንበር ያፈርሳሉ። እነዚህ የዘመናችን ጉዶች በእነሱ የክህደት አንደበት ሊነሱ ቀርቶ ሊታሰቡ ያልተገባቸውን የተዋህዶ አርበኞች ከልዑል ተገልጦላቸው የተናገሩትን የትንቢት ቃል ሲክዱና መንፈቅናን ሲያጸኑ እየተመለከትን ነው። ሰማዕቱ ፊቅጦር በገድሉ ላይ ስለ ኢትዮጵያ ትንሣኤ ያስቀመጠውን ሲክዱ፣ በሊቀ መላእክት ቅዱስ ዑራኤል ድርሳን በግልጽ የተቀመጠውን ሁሉ ሲሽሩ እነሆ እየሰማን ነው። ነጭ የፈለፈላቸው ጉዶች ራሳቸው የቀደመው ባብ የዘንዶው የሐሰተኛው ነቢይ ደቀ መዝሙር ሆነው እውነትን የሚገለጽበትን ኢትዮጵያ የዓለም ብርሃን መልእክታትን ሲተቹና ሲነቅፉ ሲሳደቡም እየተመለከትን ነው። እነዚህ ዲያብሎስ የተላበሳቸው ደቀ መዝሙሮቹ በሉ የተባሉትን እንደ በቀቀን የሚያስተጋቡ ናቸው። የሆነ ሆኖ እነዚህ ፍርዳቸውን ሊያገኙ የሚገባ ስለሆነ ወደፊት ውሳኔያችን የሚያርፍባቸው ይሆናል። ከላይ ወደ ተነሳንበት ጉዳይ ተመልሰን እናጠቃለሁ። እንግዲህ በሰፊው ለመግለጽ እንደተሞከረው በሐዋርያው ዮሐንስ የተገለጸው ዮሐንስ ራእይ ምዕራፍ 16 ምዕራፍ 18
ምዕራፍ 19 እንዲሁም መጠቅለያውና ማሳሪያው ምዕራፍ 20 ምን እንደሚል በዝርዝር ለመግለጽ ወከርያለሁ። ወገኖቼ እግዚአብሔር ሕዝቦች እግዚአብሔርን ቃል ለመረዳትም ሆነ ለማስረዳት ለማስተማርም በእግዚአብሔር መንፈስ ቅዱስ ምስጢር ገላጭነት የሚመራ ሕይወት በፈቃዱም የሚመራ እምነት በእውነተኛይቱ ተዋህዶ የጸና ሰው ልንሆን ይገባል። ማንም መናፍቅ የኮሌጅ ምሩቅ ነኝ የሚል የሥነ መለኮት ተመራማሪ የእግዚአብሔርን ቃል እንዳሻው ሲገልጠው ወይም ሊገልጠው አይችልም። ልብ በሉ፣ ቀድሞ የተከደነበት ነውና ያጠለቀው የዚህ ዓለም የእውቀት መነጽር አውሮታልና ሊረዳው አይቻለው። እንግዲህ ለዘመኑ ተቾች ነቃፊዎች ዛሬ ልንገራችሁ፣ ትንሣኤ ኢትዮጵያ የለም ብላችሁ በድፍረት ለምትናገሩና ለምታስተምሩ ሁሉ ይህ መልእክት ከወጣ ጀምሮ በምትተቹም ሆነ በምትነቅፉ ላይ ቅጣት ተላልፎባችኋል። ቅጣቱም ለሰይጣንና ለሰራዊቱ ተሰጣችኋል፣ በስጋችሁ ላይ እንዲሰለጥንም ሆኗል። ትንሣኤ ኢትዮጵያን ሳታዩ በሞት እንድትከደኑ ተወስኖባችኋል። ይህም በምንም መንገድ የማይሻር ሆኖ ጸንቷል። እስኪ ከዚህ ፍርድ ስታመልጡ እንይ። ያ በድፍረት እንድትተቹ እንድትነቅፉ የነዳችሁ ዲያብሎስ ይታደጋችሁ። እውነትን ጨብጣችሁ እግዚአብሔርን ጠይቃችሁ መልስም አግኝታችሁ የተረጋገጠ ተስፋን ጨብጣችሁ ያላችሁ የእግዚአብሔር ቤተሰቦች ባለድል ናችሁ። እውር ዓይናማውን ቢተቸው እኔ ልምራህ ቢለው ምንኛ ፌዝ እንደሚሆን ትረዳላችሁ። ስለዚህ ማንም ተነስቶ በሚደረድረው ከንቱ ቃል ልባችሁን አታስቱ። በቅርቡ ሁሉንም እንደ ቃሉ ሲፈጸም ታያላችሁ። ለመሆኑ በኢትዮጵያ የዓለም ብርሃን የተገለጹ የልዑል የፍርድ ቃሎች መልእክቶቹ ሲፈጸሙ አላያችሁም? የቀሩት ስለመፈጸማቸው ምልክታቸውን እየሰጡ የሰው ልጅ በእግዚአብሔር የፍርድ ሚዛን ተለክተው ሲካተቱ እንደምታዩት አልተረዳችሁምን? የጥርጥር ችግር ካለባችሁ ልዑልን ጠይቁ። ከሰው ይልቅ ከሱ የሚሰጣችሁ ማረጋገጫ ይበልጣልና መጠየቅ መብታችሁ ስለሆነ ጠይቁ፣ ተረዱ፣ ተዘጋጁ። በቃ ስላበቃ ሁሉም የምታዩት የሚያስቷችሁ የአውሬው የዘንዶ የሐሰተኛው ነቢይ ደቀ መዝሙሮች፣ ቅጥረኞች፣ ወዳደሮች በሙሉ በቅርብ በክፉ መከራና ስቃይ ሲወገዱ ታያችኋላችሁ። የቀደሙ አባቶች የእምነት አካሄድና ትምህርታቸው የርዕስ ጣም ሰፊ ብዙ የሚያነጋግር ቢሆንም ጠቅለል ባለ መልኩና በመጠኑ ለመግቢያና ለመንደርደሪያ ያህል የሚሆን ሐሳብና በውስጡም ያለውን እውነት እንድትጨብጡ ወደዚያም ዘልቃችሁ በጥልቀት እውነቱን እንድትረዱ ለማድረግ የተላለፈ ቃል ነው። የቀደመው አባቶች የእምነት አካሄድና ትምህርታቸው በቀደመው ዘመን በአባቶቻችን ጊዜ እምነት እምነት ነው። ለድርድር የማይቀርብ ሕይወት የሚሰዋበት አምልኮት በእውነትና በመንፈስ በመታመን ነው። ዛሬ ያ የለም። አመልካለሁ የሚለውም ልማድ አድርጎት መመላለስን እንደ ትክክል የሚቆጥር መሠረቱን ያላጠበቀ ነው። እንደምታዩት እንደምትሰሙት የሚበዛው ወጣት
የዘመኑ ዕውቀት ሰለባ የሆነ በዚያው ዕውቀቴ በሚለው የተንሸዋረረ ምልከታው የአባቶችን እምነት ንቆ የነጩን እምነት የወረሰ በመሆኑ ለዛሬው የአገራችንም ጥፋት ለትውልዱም በቁም መሞት አድርሶታል። እሱ ሙታን ሆኖ ድቁቅና ደካማ በመጠጥ በጫት በምንዝርና ደቆና ወድቆ የቤተሰቦቹን የተዋህዶ እምነት ይንቃል። ከአባቶቹ ለስለ እምነት አይጠይቅም። የመናፍቃንን በማር የተለወሰ እሬት እንደ እውነት ይጠጣል። አንዴ ጠፍቷልና ተመለስ ቢሉት አይመለስም። አባቶቻችን የእውነት ሰዎች ነበሩ። እውነትን እውነት፣ ሐሰትን ሐሰት የሚሉ የግንባር ሥጋ ነበሩ። አምልኮታቸውም ከልብ የመነጨ ሽንገላ የሌለበት በእውነት የጸና ነበር። በአንጻሩ የዛሬው ትውልድ ለሥጋው የሞተ ራስ ወዳድ ነው። ዕውቀት፣ ጥበብ፣ የቁሳቁስ እድገት ምድርን ሸፍኗል። ሁሉ ነገር እረቋል። ሳይንስ ያልፈጠረው የለም። ሁሉ ነገር አፍተጅ ሆኗል። የጦር መሣሪያው ዘመናዊነት ብዛት ዐይነት እጅግ ብዙ ነው። አውሮፕላኑም እንዲሁ፣ የተዋጊውም፣ የሰው ማመላለሻውም፣ መርከቡም፣ በአንዴ ጭኖት የሚሄደው ቁስ ብዛት፣ መኪናው፣ ሚሳኤሉ፣ ፋብሪካው፣ ቤቱ፣ የዘመነው ሕንፃ፣ መገናኛው፣ ስልኩ፣ ቴሌቪዥኑ፣ ሳተላይቱ፣ መድኃኒቱ፣ ሆስፒታሉ፣ የዘመነው ሆቴል፣ የምንዝርና ጣቢያው፣ የግብረ ሶዶሙ፣ ምድርን ማጥለቅለቅ፣ መጠጡ፣ አርቲፊሻል ምግቡ፣ እኒህን ሁሉ ሰው ስለጨበጠ ሳይንስና ውጤቱ አምላኩ ሆኑ። ዛሬ ስለ እምነት ስንነግረው ይስቃል፣ ይሳለቃል። ለእሱ አምላክ የሚያየው ቁሳቁስ ነውና። የትኛውም ሰው በማኅበራዊ ሚዲያ በፌስቡክ፣ በዩቲዩብ፣ በቴሌግራም፣ በኤሞ፣ በዋትሳፕ በመሳሰሉት የሚለቀቁ ማናቸውንም ነገሮች ስለሚያይ ፍጹም ሙሉ የጠፋ ድቃቂት ሆኗል። እኛ ራሳችን ለትውልዱ መልእክታትን ለማድረስ በጽሑፍ ያዘጋጀነውን እጅግ ጥቂቶች አነበቡት እንጂ የሚበዛው ወጣትም ሆነ ጎልማሳ አላነበበም። ነገር ግን እግዚአብሔር እንደ መከረን በተጉ ልጆቻችን በኩል በቴሌግራሙ፣ በፌስቡክ፣ በመሳሰሉ በድምፅ እንዲደርስ በመሞከሩ የተሻለ ሰው ሊያደምጠው ችሏል። ከላይ ከመጀመሪያው ገጽ ጀምሮ ለመግለጽ እንደሞከርኩት መልእክታቶቹ በብዙ ቋንቋ ተተርጉሞ በመላው ዓለም ደርሰዋል። የአዳም ዘር አልሰማሁም ብትል የሚሰማ የለም። ንቀህ ተውከው እንጂ የምትሰማው የመናፍቅ አለቆችን ትምህርት ነው። የካቶሊኩን፣ የእስላሙን፣ የጣዖት ማምላኪዎችን፣ የሽንቶይዝም፣ ታዎይዝም፣ ኮንፊሽያኒዝም፣ ሂንዱይዝም፣ ሲኪዝም፣ ሌሎችንም ድምፅ ነው የምትሰማው። ምንዝርናውን፣ የጭፈራውን፣ የፖለቲካው ቅጥፈትን፣ ክህደቱን፣ ማጭበርበሩን፣ ማታለሉን ነው የምትሰማው። የዓለም ሕዝብ ቁጥር ወደ 8 ቢሊዮን ተጠግቷል። 99% የሚሆነው ሕዝብ የሚሄደው በዲያብሎስ መንገድ፣ በሰፊው መንገድ፣ ችግር በሌለበት፣ ምቾት በሞላበት፣ ክህደት፣ አምልኮ ባዕድ በሞላበት በዚያ ነው የምትነጉደው። ክርስቲያን መሰል የዲያብሎስ ድርሰቶች እነ መናፍቅ እነ ካቶሊክ ቀፍድደው ይዘውሃል። ስለዚህ እኛን የተዋህዶ አርበኞችን ድምፅ፣ ብርሃናዊውን ቃል አትሰማም። እንዲያውም ትተቻለ፣ ትንቃለ። በክህደት ውስጥ ያለውን ሕዝብ ስናየው ሁሉም የዓለም ሕዝብ ነው ማለት እንችላለን። አሁንም ልትረዱ ይገባል። የቅጥፈት፣ የቀደመው እባብ፣ የዘንዶ፣ የሐሰተኛው ነቢይ ድርሰቶች የሆኑትን መናፍቃንን፣ ካቶሊኩን፣ እስላሙን፣ የሩቅ ምሥራቁን እምነቶች ደምሩ፣ ከሃዲውን ደምሩ።
ግብረ ሶዶሙን፣ ተብታቢውን፣ ኮከብ ቆጣሪውን ደምሩት። ከሆድ ውጭ አምላክን የማያውቀውን ደምሩት። እኔ ያላስተዋልኳቸውን ሁሉ ደምሩ። ስንት ለእግዚአብሔር በእውነት ያደረ ሰው ታገኛላችሁ? በግልጽ ነው የሚያረጋግጥላችሁ። የለም እኮ ነው የሚያስብለው። በኢትዮጵያ በእግዚአብሔር ቸርነት ተጠብቀው ከታላቁ መከራ ያመለጡ በእውነትና በመንፈስ እግዚአብሔርን ያመለኩ የተዋህዶ ኦርቶዶክስ አርበኞች የደከመውንም የበረታውንም የተመረጠውንም ጨምረን በእግዚአብሔር ፍቅር ተወደው ለትንሣኤ የታጩትን ቁጥር ብነግራችሁ መቼም እንደምትደነግጡ ይገባኛል። እውነት እውነት ነውና ግልጽ ይሆንላችሁ። ከአስር ሚሊዮን የማይበልጥ ሕዝብ ነው በኢትዮጵያ ይድናል ተብሎ የሚጠበቀው። እግዚአብሔር ቸርነቱ ብዙ ነውና ጥቂቶችን በምሕረቱ ከልሎ ጉድለታቸውን ከድኖ የፈቃዱን ቁጥር ቢጨምርበት ለእኔ ድል ነው ብዬ እቆጥረዋለሁ። ከተቀረው አፍሪካ ቢተርፍ ወይም ቢገኝ ከሦስት ሚሊዮን የማይበልጥ ነው። ሁሉም እምነታቸው ጣዖትና እስልምና፣ ካቶሊክ፣ መናፍቅ ነውና ከዚህ የዘለለ እምነት የለሽ ስለሆኑ የሚተርፍ የለም። አውሮፓ ሙሉ በሙሉ በተለይ እንግሊዝ፣ ፈረንሳይ፣ ጀርመን፣ ሰሜን አሜሪካ፣ ካናዳ፣ አውስትራሊያ፣ ቻይና ለተዋህዶ ኦርቶዶክስ እጃቸውን ከሚሰጡና ከሚያመልጡ እጅግ ጥቂቶች በእግዚአብሔር ባሪያ ቅን ችሎት ለፍርድ ከሚቀርቡ በስተቀር ሁሉም የሚጠረቡ ናቸው። በዚያ የሚኖሩ ኢትዮጵያውያን የተዋህዶ ኦርቶዶክስ ልጆች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ባለምልክቶች፣ የትጉሃን መማክርት አባሎች፣ የጽዋ ማኅበር አባሎች፣ እንዲሁም በተጉት በአንደኛው ዙር ምዝገባ በዋናነት አምነው ያስጠለሏቸው፣ እንዲሁም በሁለተኛው ዙር ተመዝግበው በእነሱ የተጠለሉ ቤተሰቦቻቸው ከሚድኑ በቀር የተቀረው በሁሉም መቅሰፍቶች የሚጠፉ ናቸው። መካከለኛው ምስራቅ፣ በዚህ ክልል ብዙ የአረብ አገሮች ሳውዲ አረቢያ፣ አረብ ኤሚሬትስ፣ ኩዌት፣ ባህሬን፣ ኦማን፣ ኳታር፣ ኢራቅ፣ ኢራን፣ የመን፣ ሌባኖን፣ እስራኤል፣ ዮርዳኖስ፣ ሶሪያ፣ ቱርክ በሙሉ የሚጠረቡ ይሆናል። ምናልባት ትንሽ ቁጥር ምናልባትም በሺ ብቻ የሚቆጠር ሰው ይድን ይሆናል። ኤሽያ፣ ጃፓን፣ ሁለቱም ኮሪያዎች፣ ቪየትናም፣ ፊሊፒንስ፣ ኢንዶኔዥያ፣ ኔፓል፣ ማይማር፣ ኪርጊስታን፣ ኡዝቤኪስታን፣ ትርክሚስታን፣ አዘርባጃን፣ መቄዶንያ፣ ክሮሽያ፣ ላትቪያ፣ ኢስቶኒያ፣ ኖርዌይ፣ ፊንላንድ፣ ስዊድን፣ አየርላንድ፣ ስኮትላንድ፣ ግሪንላንድ ከጥቂት ልበ ንጹሕ የእግዚአብሔር በምሕረቱ ከሚመለከታቸው በስተቀር በሙሉ የሚጠፉ ወይም የሚጠረጉ ናቸው። ራሻ፣ አርሜኒያ፣ ሰርቢያ በእግዚአብሔር ምሕረት ከሚታዩ እጅግ ጥቂቶች በስተቀር እንዲሁ የሚጠፉ ናቸው። በተለይ ራሻ በመልእክት ሶስት መላሽ ቅጣት እንደሚጠብቃት አውቃ የተሰጣትን ጊዜ ባለመጠቀሟ እንደ ሌሎች ሁሉ ልትመዘን ሆኗል። ላቲን አሜሪካ፣ ደቡብ አሜሪካ፣ በእሷ ዙሪያ ያሉ አገሮች እነ ኩባ፣ ኒካራጓ፣ ፓናማ በሙሉ የካቶሊክ ዋናዎቹ ተከታዮች በሙሉ የሚጠረጉ ሲሆን ጥቂት የዋሃንና ቀኖች በእግዚአብሔር ምሕረት የታሰቡ ሊተርፉ ይችላሉ። በአጠቃላይ ሁሉም የአዳም ዘር አገሩ በስም ባይጠቀስ እንኳን ከሚመጣው ፍርድ ጠረጋ፣ ከታላላቅ መቅሰፍቶችና ጠረጋዎች ሊያመልጥ አይችልም። በዚህ ሁሉ መቅሰፍቶችና ቅጣቶች በእሳት የሚጎበኙ ለአውሬው፣ ለዘንዶ፣ ለሐሰተኛው ነቢይ የሰገዱ ሁሉ ናቸው። ማንም ሆነ ማንም ሁሉም የአዳም ዘር አለቃም፣ ምንዝርም፣ ቄስም፣ ሼክም፣ ምሁሩም፣ ወይም ወታደሩም፣ ነጋዴውም፣ ገበሬውም፣ ፓስተሩም፣ ሰላዩም፣ ፖሊሱም፣ ሕፃኑም፣ ወጣቱም፣ ሽማግሌውም፣ ሴቱም፣ ወንዱም ሁሉም በተመዘኑበትና
ከመጀመሪያው ጀምሮ በተከላቸው በተከተላቸው ፍርዳቸው መሰረት የሚሰናበቱ ይሆናሉ። የሚቀሩት ደግሞ የዋቅኖች እግዚአብሔርን ስለ ቅን ፍርዱ ስለገባው ቃል ኪዳን በተስፋ በጽናት ሲጠብቁ የቆዩ ስለ ቀናቸው ሃይማኖት ስለ ተዋህዶ ኦርቶዶክስ እምነት ዋጋን የከፈሉ የተገባቸው ስለሆነ ነጭ ልብስ የለበሱ ሻማቸውን ያበሩ ዘይታቸው ያላለቀባቸው ለበጉ እራት የተጠሩ በግንባራቸው ምልክት የተደረገባቸው ከዚህ ሁሉ መቅሰፍቶች ይድናሉ። በኢትዮጵያ ዓለም ብርሃናዊ መንግሥት ስር ደምቀውና ከብረው በስላሴም በድንግልም ተባርከው መልካሙን ዘመን ትንሣኤውን ይነግሱበታል። እግዚአብሔርም ጧትም ቀንም ማታም ሌሊትም ምንም በማያቋርጥ ዜማ ቅዳሴ ማሌት ሰዓታት ኪዳን እንደማያቋርጥ ጅረት ከልጆቹ በፍቅር ይፈስለታል። በሁሉም የትንሣኤው ታዳሚዎች ላይ እግዚአብሔር መንፈስ ቅዱስ ስለሚያርፍ ክርስቶስም በላያቸው ስለሚነግስ የተባረከ የተወደደ በፍጹም መጽናናት የተሞላ በረጅም ዕድሜ የሚባረኩበት ዛሬ ያለችውን ዕድሜ በአስር እጥፍ የሚቀዳጁበት እግዚአብሔር በየትኛውም ዘመን ያላደረገውን ምሕረት፣ ቸርነት፣ በረከት እንደ ወራጅ ውሃ የሚያፈስበት ይሆናል። እናታችን ድንግል የምትከብርበት ዘወትር የምትመሰገንበት ቅዱሳን ሰማዕታት ሁሉም በስላሴ ፊት የከበሩት ሊቃነ መላእክት የሚመሰገኑበት ቅዱሳን ሁሉ የሚመሰገኑበት ዘመን ይሆናል። በዮሐንስ ራእይ 20 የተገለጸው ምስጢር ይኸው ነው። ፊተኛው ትንሣኤ ሹ ዘመን ክርስቶስ የሚነግስበት ከካህናቱ ጋር በምልአት ዘወትር የሚገኝበት ይሆናል። እንግዲህ ወገኖች ይህ እንደሚሆን የቀደመው እባብም አውሬውም ሐሰተኛው ነቢይም ያውቃሉ። ወደ ታላቁ እሳት ገብተው እንደሚጠፈሩ ያውቃሉ። ለእነሱ አልገዛም ያሉ ቢፈጯቸው ቢቆሏቸው አልጠፋ ያሏቸው የትንሣኤው ሙሽሮች ባለምልክቶች የሥላሴም የድንግልም ምርጦች እንደሚደርሱ እንደ ተነገረው ሁሉም በእግዚአብሔር ቅን ፍርድና ኃይል ተፈጻሚ እንደሚሆን በጥንቃቄ በሚገባ ያውቃል። የሚገርመው ግን ዛሬ የምታዩቸው ይህንን እውነት የሚክዱ ሁሉ ዛሬ ዲያብሎስ ያከበራቸው የምሁር የሊቅነት የምሁርነት የጳጳስነት የካህንነት የጠበብትነት ሥልጣን ያጎናጸፋቸው አንደበተ ርቱዕ ያደረጋቸው በሁሉም ስፍራ የክብር ቦታ ሀብት ንብረት የሰጣቸው በሙሉ የሚጠፉ መሆናቸው ነው። እነሱንም እንደ እርድ በሬ በወፈረውና ጠብተው ሳይ በእውነቱ ይገርመኛል። እግዚአብሔርን እያወቁት እንደ እግዚአብሔርነቱ ያላከበሩት ሐዋርያው ጳውሎስ እንደነገረን በገዛ እውቀታቸው የተመኩ በታላላቅ ቃላት ተሞልተው የሚገሰሉ እነዚህ ለማይረባ አእምሮ ተላልፈው የተሰጡ ናቸው። በቤተ ክርስቲያናችን እግርና እጇን ተብትበው ይዘው ካባ አጥልቀው ሊቅ፣ ሊቃውንት፣ መምህር፣ መሪ፣ ጌታ ተብለው ከእኛ በላይ ምንም አይደመጥ እኛንን መምህር እኛን ብቻ ስሙ የሚሉ በትዕቢት የተሞሉ ስለ ሆዳቸው የእግዚአብሔርን እውነት የሸጡ እንደ ጸሐፍት ፈሪሳውያን ክርስቶስን የካዱ የሰቀሉ ያስገደሉ የዛሬዎቹም እንዲሁ እኛ ከምንለው ውጪ ቃሉን ቢነገር እኛ ላጸደቅ ነው አይሆንም የሚሉ የኢትዮጵያን ትንሣኤዋን የሚክዱ በተለያዩ ማኅበራት ፍርፋሪ እየተወረወረላቸው በካባ ተከልለው ምሁር መምህር ተባብለው የእግዚአብሔርን ተስፋ የሚያጨልሙ
አይናቸው ያየ ፍርድ እየተከናወነ በኢትዮጵያ ለምብራን እንደተነገረው እግዚአብሔር ሥራውን እያከናወነ በበቁ አባቶች ያለማቋረጥ እየተነገረ እየተመሰከረ እየሰሙ ስውር አጀንዳ ይዘው ለዲያብሎስ አድረው በማኅበረ ቅዱሳን በሰንበት ትምህርት ቤት ውስጥ መሽገው የመንፈቅናን ትምህርት የሚያስፋፉ ደፋሮች ይህንን ከሚክዱ ነጮች፣ ካቶሊኮች፣ መናፍቃን፣ እስላሞች በምንድን ነው የሚለዩት? አሁን ቅድሚያ ዋጋቸውን የሚያገኙ እነዚህ ለከርሳቸው ያደሩ ናቸው። የጥንት አባቶቻችን ሃይማኖት ባጭሩ ምን ነበር? ይህ ርዕስ ሰፊ በመሆኑ በቅርብ የነበሩ ጥቂት አባቶችን ብቻ እንደ ምሳሌ አንስተን ከአሁኑ አባቶች ጋር ለማነጻጸር እንሞክራለን። ሐዋርያት በእውነት ያስተማሩ የምስጢረ ሥጋዊን የምስጢረ ሥላሴን ነገር በተናገሩበት በዲድስቅልያ በአስራ ሁለቱ ሐዋርያት ጳውሎስ የጌታችን ወንድም እየተባለ ያዕቆብ፣ ሰባቱ ዲያቆናት፣ ሰባ ሁለቱ አርድት እንዲህ አሉ። የእግዚአብሔር አገልጋዮች፣ የሰላም ልጆች፣ እኛም በእውነት ጸንተው ለሚታዘዙ ይህን የከበረ ትምህርት እናስተምራለን። ሃይማኖተ አበው ገጽ 8 ምዕራፍ 6 ክፍል 1 ዓለም ሳይፈጠር የተወለደ የጌታችን የፈጣሪያችን የመድኃኒታችን ኢየሱስ ክርስቶስ አባቱ እግዚአብሔር አብ አንድ ነው። ወልድ ዋህድ ከእርሱ ጋር ትክክል የሚሆን የባሕሪ አምላክ ነው። ሰራዊትን፣ ሲመታትን፣ ሥልጣናትን ሁሉ የፈጠረ በኋላ ዘመን ሰው ይሆን ዘንድ የወደደ ያለ ዘርአ ብእሲ ንጽሕት ድንግል ከምትሆን ከእመቤታችን ማርያም ሥጋን የነሣ ገላ ከሥጋ ጋር የማትሞት የማትለወጥ የማትፈርስ የማትበሰብስ ነፍስ በሥጋችን እንዳለች ፈጽመን እንወቅ። ሃይማኖትን የካዱ የመናፍቃን ሥራቸው ሁሉ መለየትን ሁሉ ሕግ መለወጥንም እነርሱ በእኛ ዘንድ የተጠሉ ናቸውና። አባቶቻችን ቀድመው የመሰከሩባቸው መናፍቃን ከሃዲዎች፣ የእግዚአብሔርን ቃል የሚቀንሱ የሚደልዙ የሚለውጡ እንደሆነ ከላይ ባለው ቃላቸው መስክረውባቸዋል። እነዚህ መናፍቃን በእምነታቸው የወለዷቸው ዛሬም አብዝተውና አዘምነው የመሰሏቸው ልጆቻቸው ዛሬ በግልጽ ዲያብሎስን አንግሰው ዓለምን ሁሉ አጥፍተው ለመጨረሻው ፍርድ አብቅተዋል። አሁንም ቀጥሎ አባቶቻችን እንዲህ አሉ። ዳግመኛም የሞቱ የኃጥአንን የጻድቃንን ትንሣኤ እናምናለን። ዳግመኛም ከክርስቶስ ሰው ከመሆኑ የተነሣ ምን ምን ዕጸጽ እንደሌለበት እናምናለን። በእውነት ሰው የሆነ እርሱ እግዚአብሔር ቃል ነው። ሊቀ ካህናት እርሱ ሰውን ከእግዚአብሔር ጋር አስታረቀ። ከንጽሕት ድንግል እመቤታችን ማርያም ሥጋን ፈጥሮ የተዋሃደ እርሱ ነው። ከንጽሕት ድንግል እመቤታችን ማርያም ሥጋን ፈጥሮ የተዋሃደ እርሱ ነው። ሰውን ሁሉ የፈጠረ እርሱ ነው። ከሙታን ተለይቶ የተነሣ ሙታንንም ሁሉ የሚያስነሣ እርሱ ብቻ ነው። ኤጲስቆጶስ ሄናሪዮስ ሄሬኔዎስ እንዲህ አለ። ኦሪት፣ ነቢያት፣ ወንጌል ክርስቶስን አስተማሩ። ከድንግል እንደተወለደ፣ በመስቀልም መከራ እንደተቀበለ፣ እንደሞተ፣ እንደተቀበረ፣ ከሙታንም ተለይቶ ተነስቶ እንዳዩት ወደ ሰማይ እንዳረገ፣ በእግዚአብሔር አብ ምስክርነት እንደተገለጠ፣ ለዘላለም እንደነገሰ፣
ከአብ ከመንፈስ ቅዱስ ጋር ሁሉን የፈጠረ ሰውን የፈጠረ በሥራ ሁሉ ያለ በአበው አለቆች ዘንድ የአበው አለቃ እርሱ ነው። ሕግን በመሥራት ጊዜ ሕግን የሠራ እርሱ ነው። ካህናትን የሚሾም ሊቀ ካህናት ነው። ነገሥታትን የሚገዛ እርሱ ነው። በነቢያት አድሮ የሚናገር እርሱ ነው። በሰው ባሕሪ ሰው የሆነ እርሱ ነው። ከአብ የተወለደ ከባሕሪ አምላክ የተገኘ የባሕሪ አምላክ የዘላለም ንጉሥ እርሱ ነው። ኖኅን የጠበቀው እርሱ ነው። አብርሃምን የመራው ከይስሐቅ ጋር የታሰረ ከያዕቆብ ጋር እንግዳ የሆነ ከዮሴፍ ጋር የተሸጠ እርሱ ነው። ሌላው አባታችን ኤጲስቆጶስ ዲዮናስዮስ እንዲህ ተናገረ። ለመላእክት ሁሉ ዕውቀት ከእነርሱ ዘንድ የሚገኝባቸው ሥላሴን እናመሰግናቸው፣ ከመጻሕፍትም እንደ መላእክት ዕውቀትን በእኛ ላይ እንደ ማሳደራቸው መጠን አካል ከሌለው ካለመኖር ወደ መኖር በሰማይ በምድር ያለውን ፍጥረት ሁሉ ያመጡ ናቸውና ዕውቀትን የሚገልጹ ብርሃናት ናቸው። የምእመን ከእግዚአብሔር መዋሃዱ ፍጹም በሚሆን ገንዘብ ፍጹም የሚያደርጉት እነርሱ ናቸው። ሄራን መላእክትን ሁሉ የሚሾሙ ናቸው። ለሚገባቸው ረቂቅ ጸጋን የሚሰጡ ናቸው። አባቶቻችን ሥላሴን አመስጥረው ሲገልጹ እንዲህ ነው። የመለኮትን ነገር ከሚናገሩት መጻሕፍት ይህንን ተምረናል። ዳግመኛም የሚያመሰግኑ ምእመናንንም በመለኮት አነጋገር እርሱ አምላክ እንዲባል አማልእክት ሲባሉ አገኘናቸው። እናንተ አማልክት ሁላችሁም የልዑል ልጆች ናችሁ ተብሎ እንደ ተጻፈ አምላክ መባል ለሥላሴ ባሕሪ የሚገባው እንደ መሆኑ፣ ስለዚህ በመለኮት የሚናገሩ እሊህን ሦስቱን አካላት ያመሰግናሉ። የማይመረመር የማይለይ አንድነታቸውን እየተናገሩ እነርሱን ብቻ ያገለግላሉ። ከፍጡራን ሁሉ በላይ ልዑል ነው። አንድ ኃይል ናቸውና ባሕርያቸው አንድ ስለሆነ አንድ ይባላሉ። የሥላሴ ገጻት በየአካላቸው ልዩ ሲሆኑ በመለኮት አንድነት ጸንተው ይኖራሉ። አንድ ሲሆኑ ሦስት አካላት አብ፣ ወልድ፣ መንፈስ ቅዱስ ስለ መገለጣቸው ሦስት ናቸውና አመስግኗቸው። አብ ብርሃን ነው። ከአብ የተወለደ ቃሉ ወልድም ከብርሃን የተገኘ ብርሃን ነው። እንዲሁም ከአብ የሰረጸ መንፈስ ቅዱስም ከብርሃን የተገኘ ብርሃን ነው። ከአብ የወልድ መወለድ የመንፈስ ቅዱስ መስረጽ በእጹብ ይወሰናል እንጂ እንዲህ ነው ተብሎ አይነገርም። ከሕሊናት ሁሉ በላይ ነው፣ አይመረመርም። በዚህ ዓለም ገዢ አለቃ የሚባል ሁሉ ከእርሱ ተሹሞ ነው። ሁሉን የፈጠሩ የሁሉ መገኛ ናቸውና ሁሉም በቸርነታቸው ለመፈጠር በቅቷልና ከአካሎቻቸው በአንዱ አካል በእውነት ተዛምደዋልና በሰው ማደርን መረጡ። በአብ በመንፈስ ቅዱስ ፈቃድ ወልድ ዋህድ ኢየሱስ ክርስቶስ ሰው ለመሆን በቃ። በንጽሕት ድንግል ማርያም ማኅፀን አደረ። ድንቅ በሆነ ምስጢር ከእርሷ ተወለደ። ጥንት የሌለው ዘላለም የሚኖር እርሱ ከማዕረጋት ሁሉ በላይ ከፍጡራንም ሁሉ በላይ በሚሆን ተዋህዶ የእኛን ባሕሪ ነስቶ ዘመን ተቈጠረለት። ያለ መለወጥ ያለ መቀላቀል በእውነት ሰው ሆነ። በባሕሪ መለኮቱም ሕጸጽ የለበትም። በሦስትነቱ ያመንበትን እኛን በአምላክነቱ በሠራው ሥራ እንድናውቀው አደረገን። አምላክ ከሾማቸው ከምሁራን ይህንን ረቂቅ ትምህርት ተምረናል። እርሱን አስተማሩ። ይህም ትምህርታችን ለማያምኑ የተሰወረ ነው፣ ለምናምን ግን የተገለጸ ነው። ጻድቃን ያውቁታል፣ ኃጥአን ግን አያውቁትም። እኛስ ይህንን ትምህርት ተምረናል።
ካህናት ተብለን እንደ መጠራታችን በማዕረገ ክህነት እንደ አእምሯችን መጠን ተገለጠልን። ሌላው አባታችን ከሐዋርያት አለቃ ቅዱስ ጴጥሮስ በኋላ ሦስተኛ ሆኖ የተሾመ የአንጾኪያ ሊቀ ጳጳሳት ሰማዕት አግናጢዮስ በመልእክቱ እንዲህ አለ። ፍጥረታቱን ሁሉ የፈጠረ እግዚአብሔር የፍጥረቱን ሁሉ ሹመትና ማዕረግ መስጠት የሚቻለው በመልክ በገጽ ፍጹም በሚሆን በሦስት አካል በጌትነቱ ዙፋን ተቀምጦ ሁሉን የሚገዛ ነው። ከሦስቱ አካላት አንዱ አካል በእመቤታችን በንጽሕት ድንግል ማርያም ማኅፀን አደረ፣ ስለ መለኮቱ ተዋሃደ። በዚህ የምንናገርም በወልድ ያለውን ነው፣ ስለ አብ ስለ መንፈስ ቅዱስ አይደለም። ፈጽሞ አብ መንፈስ ቅዱስ ሰው ሆኖ ለመሆን በድንግል ማኅፀን አደሩ አንልም። ከሦስቱ አካላት አንዱ አካል ወልድ ብቻ ከእርሷ ተወለደ እንላለን እንጂ አብ በወልድ በመንፈስ ቅዱስ ሕልው እንደሆነ፣ ወልድም በአብ በመንፈስ ቅዱስ ሕልው እንደሆነ፣ መንፈስ ቅዱስም በአብ በወልድ ሕልው እንደሆነ እናምናለን። ይህች ሦስትነት ያለመለየት ያለመለወጥ በሦስት አካላት በአንድ መለኮት የተካከለች ናት። አንዲት አገዛዝ፣ አንዲት ፈቃድ፣ አንዲት ኃይል፣ አንዲት መንግሥት፣ አንዲት ስግደት፣ አንዲት ምስጋና፣ አንዲት ክብር፣ አንዲት ጽን፣ አንድ አኗኗር፣ አንድ ፈቃድ ለስሉስ ቅዱስ ነው። ጽን ማለት የጸና የሚጸና የሚቆም እንደማለት ነው። ጸንቶ የሚቆም ማለት ነው። አብም አብ ነው እንጂ ወልድን መንፈስ ቅዱስን አይደለም። ወልድም ወልድ ነው እንጂ አብን መንፈስ ቅዱስን አይደለም። መንፈስ ቅዱስም መንፈስ ቅዱስ ነው እንጂ አብን ወልድን አይደለም። አብ ወልድን መንፈስ ቅዱስን ወደ መሆን አይለወጥም። ወልድም አብን መንፈስ ቅዱስን ወደ መሆን አይለወጥም። መንፈስ ቅዱስም አብን ወልድን ወደ መሆን አይለወጥም። እሊህ ሦስቱ አካላት በጌትነት በክብር ፍጹማን ናቸው። በአንድ መለኮት አንድነትም አንድ ናቸው። ይኸውም ሦስትነት ከእርሱ የሚገኝ አንድ ብርሃን ነው። በዓለሙ ሁሉ ሙሉ ነው። ከምድር በታች ላሉትም ያበራል። በሰማይ በምድር ሙሉ ነኝ እኮ በሲኦልም ያሉ ጌትነቱን አዩ ተብሎ እንደተጻፈ